ሰላም፣ እንዴት ናችሁ ቤተሰቦቼ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት የፊታችንን ቆዳ በተመለከተ ነው። የፊታችን ቆዳ እዚህ አይናችን ስር የሚጠቁር በብዛት ጊዜ ከእንቅልፍ ማነስ፣ ሳይነስ የመሳሰሉት አንዳንድ ደግሞ የውስጥ አካላችን ጨጓራችንን የሚያምን ሰዎች በብዛት ጊዜ እዚህ ላይ ይጠቁራል። እና ደግሞ አንዳንድ ጊዜ ደግሞ ዌዘር ሲቀያየር አፌክት የሚያደርገው ሰው አለ። ከአንዱ ዌዘር ወደ ሌላው ሲሻገር ማለት ነው። ለምሳሌ ከሰመር ወደ ዊንተር ወይም ከዊንተር ወደ ሰመር ሲቀያየር እዚህ ስር የመጥቆር አይነት ነገር፣ የማበጥ አይነት ነገር ያሳያል። እና ለሱ መፍትሄ የሚሆን ነገር ይዤላችሁ መጥቻለሁ። አብረን እንስራ፣ ተከታተሉ እስከ መጨረሻ። ደግሞ እንደ ሁልጊዜ አብራችን ከቆያችሁ የማስታውሳቸውን ነገር አንብቤ ያገኘኋቸው ከትምህርት ያገኘኋቸውን ነገሮች ፕላስ ከኤክስፒሪየንስ ያገኘኋቸውን ነገሮች በመሀል ስለምነግራችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ሰብስክራይብ እያደረጋችሁልኝ እህቶቼ አመሰግናለሁ። ይኸው ሙዝ ይዤ መጥቻለሁ። ይዤ የመጣሁት ሙዝ ግማሽ ሙዝ ነው። ይሄን ያህልም አያስፈልገንም። የሚያስፈልገን ከግማሽም ያነሰ ሙዝ ነው የሚያስፈልገን። እዩ፣ ሩብ በሉት፣ ሩብ የሚያክል ሙዝ እና ይሄንን በደንብ አድርገን እናደቀዋለን። በሹካ በቀላሉ አድቅቄው መለሳለሁ። ይኸውና በደንብ ላም አድርጌዋለሁ። ምን ያህል እንደሆነ ላም ሳረጋት አንድ ማንኪያ ታክላለች። አሁን እሷን ወደ መስሪያችን እንገለብጠዋለን። አንድ የሻይ ማንኪያ ብታክል ነው ብዛቷ ማለት ነው። እና በዚህ ላይ ኦት ሚል ኢትዮጵያም አለ፣ እሱም ፈጭቸውን የመጣሁት ይኸው አንድ ይኸውላችሁ የሻይ ማንኪያ ከአንድም ታንሳለች። ሙሉት አላረኩትም፣ ከሱ አንድ አድርጌያለሁ። ከአንድ ሻይ ማንኪያ ትንሽ አነስ ያለ በዛ ላይ ኮፊ የውላችሁ ኢንስታንት ካፌ ነው የምጠቀመው። ኢንስታንት ካፌ ባይዘዌ ለቆዳችን ምርጥ ነው፣ ምርጥ። አንድ የሻይ ማንኪያ ኢንስታንት ካፌ አድርጌያለሁ። የመጨረሻ የምንጨምረው በዚህ ላይ የመጨረሻ የምንጨምረው እንግዲህ እርጎ ነው። ይሄው ጊዜ ነው የምነግራችሁ። ኦርጋኒክ ብታገኙ ለቆዳችንም ሆነ ለሆዳችን ተመራጭነት አለው። እርጎ ማለት ነው ምንም ፍሌቨር የሌለውን ይኸው አንድ ማንኪያ የሻይ ጨምሬያለሁ። እነዚህን አንድ ላይ መደባለቅ አለቅ። በጣም ቆንጆ ምርጥ የቆዳ ትሪትመንት ይሄ። አይናችሁ ስር የሚያብጥ የሚጠቁር እንደነገርኳችሁ መፍትሄ ነው። ይሄንም አንድ ላይ መለወስ ነው። ይኸው እኔ በጣም የምወደው ትሪትመንት ነው ይሄ ትሪትመንት። ባይ ዘ ዌይ ጠዋት ስነሳ አይኔ ስር ደስ የማይል ምልክት ካየሁበት ቶሎ ብዬ ይሄን ሰርቼ ፊቴን እቀባዋለሁኝ። ወዲያውኑ ለውጡ ነው የምታዩበት። በጣም ነው የሚገርማችሁ። ኮፊ ሁል ጊዜ ነው የምነግራችሁ፣ ቡና ፋይት ያደርጋል። ቆዳችን እንዳይሸበሸብ ራሱ በጣም ነው ፋይት የሚያደርገው። ይኸውና ከለሩ ራሱ ደስ ይላል። ይሄንን ከፈለጋችሁ ብረሽ፣ ከፈለጋችሁ በእጃችሁ፣ ግን ከመቀባታችሁ በፊት ፊታችሁን በደንብ በሳሙና ታጥባችሁ ቆዳችሁ ንጹህ መሆን አለበት። ፊቴን ታጥቤ ስቀባ ደግሞ አብረን እናያለን። ታጥባችሁኑ ታጥበን እንመለስ። ምግብ ነው የምትመስለው፣ ራሱ ምግብ ናት። የቆዳ ምርጥ ነች። እኔ እንግዲህ በብረሽ ነው የምቀባት። በጣታችሁም በእጃችሁም መቀባት ትችላላችሁ። ቆንጆ ነው፣ ውብ ነው። ምንም አይነት ሳይድ ኢፌክት የለውም። ለማንኛውም አይነት ቆዳ ሴንስቲቭ ነው።
አቅም የለውም ቆዳዬ ምንም ነገር አይችልም ለምትሉ በሙሉ አንዳንድ ሰዎች ምንም አይነት ነገር ቆዳቸው ላይ ሲነካው ወዲያውኑ የሆነ ነገር ሽፍታ ምናምን ምክንያቱም ሴንሲቲቭ ነው ቆዳችሁ የተፈጥሯችንን ቆዳ በእንደዚህ በተፈጥሮ ነገር ሴንሲቲቭ መሆኑን ትቶ ሁሉን ነገር የሚችል ፀሐይንም ንፋስንም አዋራንም ምንም አይነት ነገር የሚችል ቆዳ ለናረጋው ራሳችን እንችላለን እንቀይረዋለን የፊታችን ቆዳ እንደ ፀጉራችን ነው ልክ የፀጉራችንን ታይፕ እንደምንቀይረው ሁሉ የፊታችንን መቀየር እንችላለን እመኑኝ የኔ ቆዳ ፀጉሬ ላይ እንኳን ትንሽ ቅባት ተቀብቼ ፀጉሬን ካበጠርኩት እና እዚህ ላይ ከነካ ወይ ሽፍታ ነው ወይ ብጉር ነው አያችሁት እዚህ ስር እዚህ ስር ቀስ ብለን በትዕግስት እዚህ አፋችን ስር እዚህ ስር የአበሻ ቆዳ ቶሎ የመሸብሸብ ባህሪ የለውም ግን አይሸብሸብም ብላችሁ ደግሞ ችላ ካላችሁት እውነቴን ነው ያለ እድሜያችሁ ሊጨማደድ ይችላል በተለይ ስራችሁ ከባድ ከሆነ በተለይ እንቅልፍ ለሊት በቂ የማትተኙ ሰዎች እመኑ ያለ እድሜያችሁ ቆዳችሁ ይበላሻል ትሪትመንት አድርጉለት ፊቴን ከጨረስኩ በኋላ ተመልሼ ወደ ፊቴ በዚህ ስለማልመጣ አሁን ወደ አንገቴ አሁን ይሄንን 20 ደቂቃ ቆየዋለሁኝ ከሀያ ደቂቃ በኋላ የደረቀውን መጥቼ አሳይቻችሁ ታጥቤ ደግሞ ውጤቱን አሳያቸዋለሁ ፎቅ ነው የሚያደርገው አብራችሁ ይቆዩ ይኸውና በደንብ የደረቀ ምጥጥ አድርጎታል አሁን ይህን ለብ ባለ ውሃ መጀመሪያ እጥብ አረገውና ከዛ በሳሙናና በቀዝቃዛ ውሃ ታጥቤ አለቅልቄ ውጤቱን አሳያችኋለሁ ፐርፌክት ነው ምርጥ ነው ሁላችሁም እንድትጠቀሙበት ነው የምመክራችሁ ሲዩሱ ነው ይሄው ታጥቤ መጣው ውጤቱ ምንድነው ብትሉኝ በጣም በጣም ቆንጆ ምንም ነገር ሳልቀባ ነው የመጣሁት ያው እጄንም በሳሙና በደንብ ነው የታጠብኩት እንደ ልቤ ሁል ጊዜ ከታጠብኩ በኋላ ለእናንተ መጥቼ ሳሳያችሁ እንደ ልቤ ፊቴን የምነካው ምንም ነገር ሳልነካ ወዲያው ነው ጠርጌ ስለሆነ ነው እዚህ ጋር የምቀርበው እንጂ የሆነ ነገር እንኳን ብትነኩ ፊታችሁን መንካት አይቻልም ማለት ነው እጃችን ንጹህ መሆን አለበት ምንም ነገር ሳልቀባ ነው የመጣሁት ጸድት ነው የሚያደርገው በዛ ላይ እንደዚህ ስትነኩት ራሱ ልስላሴው ወዲያው አሁን ይሄ አሁን የታጠበ ፊት ነው በጣም እንኳን በጣም በደንብ አድርጌ እንኳን አይደለም የማደርቀው ትንሽ ይሄ ኮተን ባለው ፎጣ ነካ አድርጌ ነው የማደርቀው ከዛ ስዊት አልመንድ ኦይል ለቆዳችን ባይዘዊ በጣም ምርጥ ነው በጣም ቆንጆ ነው ተጠቀሙት ማለት ፊታችን ታጥበን ሁሌ እንደምንነግራችሁ ባዶ መሆን የለበትም ኦሊቭ ኦይልም ሊሆን ይችላል ኮኮስም ሊሆን ይችላል እቤት ውስጥ ከሆናችሁ ቅቤም ሊሆን ይችላል ምርጥ ነው ያገኛችሁ ተጠቀም አንገታችሁም ሳይቀር በደንብ ትቀባላችሁ ማለት ነው በደንብ እንደዚህ እንደ ኤክሰርሳይዝ ነገር እያሰራችሁት ሁላችንም እንድንጠቀመው አደራላለሁ እዛ ላይ ደግሞ ሁሌ እንደምላችሁ ፈሳሽ ነገር ያስፈልገናል ከውስጥም ከውጭም ስለሆነ ማለት ነው ፊታችንን ትሪት የምናደርገው ነምበር 1 ለፊታችን ፈሳሽ ጥሩ ውሃ ነው በቃ ውሃ መጠጣት በብርጭቆ
በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ደህና ሁኑልኝ። ባይ። ወዳችኋለሁ።